የአስቸኳይ ጊዜ አዋጅ የአስፈጻሚውን የመንግስት አካል ጉልበት የሚያበረታ በሌላ በኩል ደግሞ የዜጎች የተለያዩ መብቶች ላይ ገደብ የሚጥል መሆኑ ይታወቃል። በአዋጁ ምክንያት ዜጎች ያለ ገደብ የሰብአዊ መብት ጥሰት እንዳይደርስባቸው አዋጁም ይህን የሚፈቅድ እንዳይሆን የኢትዮጵያ ሰብአዊ መብቶች ኮሚሽን ስጋቱን ሲገልጽ ቆይቷል። በሚኒስትሮች ምክር ቤት ከተደነገገበት ሐምሌ 28 ቀን 2015 ዓ.ም ጀምሮ ስራ ላይ የዋለው የአስቸኳይ ጊዜ አዋጅ በህዝብ እንደራሴዎች ምክር ቤት ከመጽደቁ በፊት እንዲሻሻሉ እንዲሰረዙም ምክረ ሐሳብ የሰጠባቸው አንቀጾችም በርካታ ናቸው። ለመንግስት አካላት የተለጠጠ መብት የሚሰጡ ለትርጉም አሻሚ የሆኑና ዜጎችን ለሰብአዊ መብት ጥሰት ሊያጋልጡ የሚችሉ 6 የአዋጁ አንቀጾችንና 2 ንዑስ አንቀጾች ላይ ማሻሻያ እንዲደረግ ኮሚሽኑ ምክረ ሐሳብ የያዘ ሰነድ ለምክር ቤቱ ልኮ ነበር። እንዲሁም ሌሎች 2 አንቀጾችና 2 ንዑስ አንቀጾች ደግሞ ሙሉ በሙሉ እንዲሰረዙ በላከው ምክረ ሐሳብ አስፍሯል። አንቀጾቹ እንዲሰረዙና እንዲሻሻሉ የጠየቀውም የሰብአዊ መብት ጥሰት እንዳያስከትሉ ባሳደረበት ስጋት መሆኑን በኮሚሽኑ የሰብአዊ መብቶች ክትትልና ምርመራ ክፍል ኃላፊው ዶክተር ሚዛኒ አባተ ለሸገር ተናግረዋል። ያንዳንዱ የአስቸኳይ ጊዜ አዋጅ ድንጋጌዎች ከዓለም አቀፍና አገር አቀፍ የሰብአዊ መብት ድንጋጌዎችና መርሆች ጋር መታየት አለባቸው ነው። እንግዲህ አስቸኳይ ጊዜ አዋጅም ቢታወጅ ሰብአዊ መብቶች መጠበቅ አለባቸው። የተወሰነ ገደቦች ሊኖሩ ይችላል። ገደቦቹ እንደተጠበቁ ሆነው ማለት ነው። እነዚያም መፈጸማቸውን ደግሞ የሚከታተሉ አካላት የፍትህ አካላት፣ ፍርድ ቤቶች፣ የኢትዮጵያ ሰብአዊ መብቶች ኮሚሽን እንዲሁም ራሱ የህዝብ ተወካዮች ምክር ቤትም በሚመለከት ስራቸውን በትክክል እና በሚገባ ማከናወን እንዲችሉ በህግ የተሰጣቸው ባለሙያዎቹ የህዝብ ተወካዮች ያለመከሰስና ያለመያዝ መብትን በተመለከተ ያንን በአንድም በሌላ መልኩ አዋጅ ውስጥ በተቀመጡ ድንጋጌዎች ሊያሳጣ የሚችሉ ጉዳዮች በጥብቅ መታየት አለባቸው የሚሉትን አመልክተናል። አብዛኞቹ መብቶች ሊገደቡ ይችላሉ። የማይገደቡ መብቶች አሉ። በተለይም እኛ በደንብ ትኩረት አድርገን የምንሰራው በህይወት የመኖር መብት ነው። የአስቸኳይ ጊዜ ቢታወጅም እንኳ ሰዎች ህይወት የመኖር መብት ፍርድ ቤት ከሚያዘው ውጭ እና በተጠረጠሩበት ከፍተኛ ወንጀል ካልተፈረደባቸው በስተቀር መውሰድ አይቻልም። በተለይም በጦርነት በግጭት በቀጥታ ተሳታፊ ከሆኑት ውጭ ማለት ነው። ይህንን በሚመለከት እንዲታይ ያስቀመጥነው ነገር አለ። በመጨረሻ የሚያስቀመጥ ነው እንግዲህ እያንዳንዱ ነገር በተግባራዊ በሚደረግበት ጊዜ የጥብቅ አስፈላጊነትና የተመጣጣኝነት መርሆች በተገቢው መልኩ መታየት አለባቸው የሚል ነው። ይህንም ለማድረግ እንግዲህ የዳኝነት ስልጣንን በደምሳሳው የሚያስቀር ወይም ደግሞ የሚገድቡ ድንጋጌዎች እንዲታዩ፣ እንዲቀየሩ፣ እንዲሻሻሉ እነዚህን ነበር ምክረ ሐሳቦች የሰጠ ነው። አንቀጾቹ በምክረ ሐሳቡ መሰረት ሳይሻሻሉ ወይንም ሳይሰረዙ ቢጸድቁም የአዋጁን አፈጻጸም የመመርመርና የመከታተል ስልጣን የተሰጠው በህዝብ እንደራሴዎች ምክር ቤት የተቋቋመው የአስቸኳይ ጊዜ መርማሪ ቦርድ አንቀጾቹ ተፈጻሚ ሲሆኑ የሰብአዊ መብት ጥሰቶችን እንዳያስከትሉ ሆነው መተግበራቸውን ሊከታተል ይገባል ብለዋል። እንዲሰረዙና እንዲሻሻሉ በምክረ ሐሳቡ ከቀረቡት አንቀጾች መካከል የተወሰኑትን እንመልከት። እንዲሰረዙ ከተጠየቁት የአዋጁ ድንጋጌዎች መካከል በአንቀጽ 5 ንዑስ አንቀጽ 11 የሰፈረው ይገኝበታል። ድንጋጌው ለአስቸኳይ ጊዜ ጠቅላይ መምሪያ እዙ የተለያዩ የአስተዳደር እርከኖችንና መዋቅሮችን መልሶ የማቋቋም የማደራጀትና የአስተዳደር የጸጥታ ጉዳዮችን በተመለከተም ውሳኔዎችን የማሳለፍና ሌሎችንም እርምጃዎች የመውሰድ ስልጣን የሚሰጥ ነው። ይህ ድንጋጌ ለተለጠጠ ትርጉም የተጋለጠና በተለያዩ የአስተዳደር እርከኖችና መዋቅሮች ላይ ከህገ መንግስታዊ ስርዓት ውጪ ለውጥ የማድረግና ውሳኔ የማሳለፍ እንድምታም የሚሰጥ እንደሆነ ኮሚሽኑ ስጋቱን በሰነዱ ላይ አስፍሯል። ይህም ለተጨማሪ የፖለቲካ ውጥረትና ግጭት እንዳያጋልጥ ስጋት አለኝ ያለው ኮሚሽኑ አንቀጹ እንዲሰረዝ ቢጠየቅም ሳይሰረዝ አዋጁ በመጽደቁ በአፈጻጸም ጊዜ ከፍተኛ ጥንቃቄ ሊደረግ ይገባል ብሏል። በሌላ በኩል ከቀጥተኛ የአመጽ ቅስቀሳ ውጪ በማንኛውም መንገድ የተዘዋዋሪ ቅስቀሳ ማድረግ ወይንም ማሰራጨትን የሚከለክለው የአዋጁ አንቀጽ 6 ንዑስ አንቀጽ 2 እንዲሻሻልና ግልጽ ሆኖ እንዲቀመጥም የተጠየቀ ነበር ብለውናል ዶክተር ሚዛኔ። የወንጀል ህጉ የወንጀል ስነ ስርዓቱና ራሱ የሚያስቸኳይ ጊዜ አዋጁ በሚያዘው መሰረት የሚቀመጡ ከሆነ አግባብነት ይኖራቸዋል። ግን እኛ ያልነው የህግ ድንጋጌ ለትርጉም አሻሚ በሆነ መልኩ በሚቀመጥበት ጊዜ አቢዩስ ስለሚደረግ ፎርሙሌሽን ላይ
ጥንቃቄ ብናደርግ የሚል ጠቅላላ መልእክትም በተግባር ምኛ በቀደም ያወጣነው መግለጫ አለ። ተግባራዊ አፈጻጸሙን በተመለከተ ሰዎች በአስቸኳይ ጊዜ አዋጅም ይሆን ሊታሰሩ ሊቁጠጥሩ ሊውሉ የሚችሉት ወንጀል ለመስራታቸው ምክንያት ጠርጣሪ ሲኖር እንጂ በሌሎች ምክንያት እንዳልሆነና ያኛውም አካሄድ ደግሞ መስተካከል እንዳለበት አመላክተናል። በአማራ ክልል ወይንም በሀገር አቀፍ ደረጃ ያለውን የጸጥታ ችግር የሚያባብስ ማንኛውንም እንቅስቃሴ ወይንም ሁኔታን በሚመለከት እንዳስፈላጊነቱ የአስቸኳይ ጊዜ አዋጁ ተፈጻሚነቱ በየትኛውም የሀገሪቱ ክፍል ሊደረግ እንደሚችልም በአንቀጽ 3 ተደንግጓል። ይህም ከአንድ ክልል ብቻ በቀረበ የጸጥታና የደህንነት አደጋ ምክንያት ጠቅላላ ሀገሪቱን የአስቸኳይ ጊዜ አዋጅ ሁኔታ ውስጥ በማስገባት የሀገሪቱን የህግ አስከባሪ አካላት ሁሉ በአስቸኳይ ጊዜ መምሪያ እዙ ስር የሚያደርግ ነው ብሎ ኮሚሽኑ ያምናል። በተጨማሪም ድንጋጌው ከክልሉ ውጪ ያሉ የመደበኛ የፍትህ አስተዳደር ስራ ላይም እጅግ አሉታዊ ተጽዕኖ የሚፈጥር ነው ብሎታል። የተጠቀሱትና ሌሎችም ይስተካከሉ፣ ግልጽ ይደረጉ ወይንም ይሰረዙ የተባሉ የአዋጁ ድንጋጌዎች ሁሉ ሳይስተካከሉ በህዝብ እንደራሴዎች ምክር ቤት አዋጁ መጽደቁ ይታወሳል። በመሆኑም ያለው የህግ ክፍተት በአፈጻጸም ጊዜ በዜጎች ላይ አላስፈላጊ የሰብአዊ መብት ጥሰት እንዳያስከትል ከህገ መንግስቱ ውጪ የአስተዳደር እርከኖችን በመቀየርም ሌላ የፖለቲካ ውጥረት እንዳያስከትል የአስቸኳይ ጊዜ አዋጁ የመርማሪ ቦርድ አጥብቆ ክትትል ያደርግ እንደሚገባም ዶክተር ሚዛን ያሳስበዋል። ክትትል የማድረግ ስልጣን የተሰጣቸው አካላት ከፍተኛ ሚና ይኖራቸዋል። ጉዳዩን በጥልቀት የማየት የመመልከት የእርምት እርምጃ እንዲወሰድ ማድረግ ይችላሉ። ከዚያ ውስጥ እንግዲህ ራሱ የህዝብ ተወካዮች ምክር ቤት ያቋቋመው ቦርድ ነው። ከፍተኛ ስልጣን ተሰጥቶታል በህገ መንግስቱ አንቀጽ 93። እነዚህ ነገሮች እንግዲህ ከእስር ጋር በተያያዘ የተያዙ ሰዎችን በሚመለከት የተያዙበትን ጉዳይ ህጋዊነት በሚመለከት አያያዛቸውን በሚመለከት ክትትል ማድረግ ይጠበቃል። በአጠቃላይ የአስቸኳይ ጊዜ አዋጅ አፈጻጸሙ ከታለመለት አንጻርና በተለይም ሰብአዊ መብቶች መርሆችን የህጋዊነት ተመጣጣኝነትና የጥብቅ አስፈላጊነት መርህ ያከበሩ ስለመሆናቸው ጥብቅ ቁጥጥር ያደርጋል ብለን እናስባለን። የኢትዮጵያ ሰብአዊ መብቶች ኮሚሽንም ከአስቸኳይ ጊዜ አዋጁ ጋር በተያያዘ የሰብአዊ መብት አያያዝ ሁኔታውን መከታተል መጀመሩንና አበርትቶም እንደሚቀጥል ለሸገር ተናግሯል። ከዚሁ ጋር ተያይዞ በአዲስ አበባ በቁጥጥር ስር ውለው በየካ ክፍለ ከተማ ደጃዝማች ወንዲራድ ከፍተኛ ሁለተኛ ደረጃ ትምህርት ቤት የሚገኙ በርከት ያሉ ታሳሪዎችን መጎብኘቱንና እንዳነጋገራቸውም ሰምተናል። ሙሉ ምርመራውን ከጨረሰ በኋላም ሪፖርቱን ለህዝብ ይፋ አደርጋለሁ ብሏል።